السلام عليكم ورحمة الله وبركاته. ودي شانالي بيت سبوتش انديت ناتشو اللي سلام ناتشو ايني قهو اللي سلام نو الحمد لله هباي بي انديت ناتشو نانتا ني قهو اللي سلام نو زاري دقمو ودي جيرانا نو ميديهم يو هي جيرانا نجيش بنقراتش اللي بطعم بزوك انو ميقزوت انا ليلوم انديزيو هادس نقر ما سياتشو نورال اشها اللي فيديو نسكا مجرشو تكتاتلو ان شاء الله حبايبي للشانل اديس كوناچو شانلين سبسكرايب ያደረጋችሁ ቤተሰብ ሁኑ ሌሎቻችሁ ደግሞ ሁልጊዜ ለምትከታተሉ ከልብ ያመሰግናለሁ። ሻለኔም አዲስ ነገሮችን ለማቅረብ ሞክራለሁኝ እና ለናቷ አንድ ረከቦት ግጅል ብለይ ነበር። ረከቦቷ እቺ ነች የ2500 የ2000 ብር ምናምን አለ ብያችኋለሁ አስመረጫታለሁ። እቺ ደግሞ የ900 ብር ናት። እቺ ተሆነ እንዲሰላለች ነው የሐሪፍ ነገር ነው ብቻ እንግዲህ እንደ ፍላጎታችሁ ነው። በነገራችን ላይ እንደ ተዛዛችሁ መሰረት ነው ማቀርበው እና ይቺን በ900 ብር ለእናቷ አገዝቼላታለሁ። የማን አይበዱ አይበዱ መስሐም ብላና ታሳያችኋለሁ። አረ ብላ ማርጎ ወጭ በለ حباجاجو الهيدي اي هكا يمرال يمرو يمرى اوا ما شاء الله تمن اما كاجي ياغلي يهم ما شاء الله لك مندي بلسكي اما بزي يمرو يمرو ما شاء الله ما شاء الله بللات انجي ما شاء الله بللات انجي انقدي ساقرص يهن ما شاء الله ما شاء الله بللات ما شاء الله يمرى አንቺ ጋር ታው ሂድ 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 እንግዲህ ተጫዋስ አና ባለቻለሁ እኮ እኮ ከበለ ሄድ ተጫዋት ይ ወይ ባዱዛ ሌላ ሌላ ከድር አይ ባዱን ስጪው እኔ እንጃ አለበት ሂድ ሄድ ተቀበል ኢክራም ይዘው ነበር እኔ እንጃ እና ሀባይቢ እንግዲህ የነረከቦት በ900 ብር ገዝቻለሁኝ። ከዛ በመቀጠል በነገራችን ላይ ምራን ከድር የሆነ ቃዚ ስደረድር ማሻአላ ማሻአላ ነው የሚለውና ፈገግላ አረጋች ነበር። ያው ዛሬ አልመጣው በልሳ ለለው ነበር የሚለው ያው የልጅ ነገር ታቃላችሁ በሉ ሲባሉ ራሳቸው ሲመጣቸው ነው። እና ለኩሊሃል ይሄን ደግሞ ሽፎን ለናቴ ባረንጓዴ ዘር ነበር ያለችኝ በጣም ما شاء الله ميامر نو يامر البيت ما شاء الله سيلبس يبلط يامر ياو ني الله كمان من سلالل زم بلو اندي ساسقمطو بزو ميحلو بتو اريلمنا كن بتام نو ما شاء الله ميامرو لزي ماچ ميادر غفتا ايه نو لارنغودي بزات غفتا لاچو ما شاء الله ماچ ميادرغو كن لبنيوش لمنامن بتام فلجي رو ماغني እና ይሄን ገዝቼላታለሁ። በመቀጠል ደግሞ እሷ ጋር ያዘዘችው የጓደኛዬንም የኔንም ባንድ ያርግሽ አሳይ ብላይ ነበረ። ይሄ የቡናዋ ስፍራ የጓደኛዋ ነው። አያችሁት ያምራል ማሻአላ። እና ጉዝጓዡ ይሄንን ይመስላል። ሁለት ነው የታዘዝኩት ያው አደራረብየው ነው እንጂ ለቦት ቦታ ለመቆጠብ አደራረብየው ነው። ባለ ሁለት መረብ ይሄን ይመስላል። በጣም ጉዝጓዡ ትልቅ ነው ማሻአላ። አንዲት ልጅ ራሱ ወደ መሐላም ባነበር ቤቷና በአካል ነው ቃዋ መጣ የተረከበችኝ። የቡናውን ስፍራ በጣም ነው ወድጄችው ማለት ጉዝጓዡ በጣም ማሻአላ ነው ምናምን ይያለችኝ። እና በጣም ለቁመቱም ለብዛቱም እንደታስቡ ማለት ነው። እና ይሄንን ይመስላል። ያው ሁለት ነው ያው እንግዲህ ቦታ ለቦታው ማብቃቃት ያክል ነው ባንድ ያደረረብኩት። ይሄን ነው የጓደኛዋ ስፍራ ተዛዘዋ ስፍራ ብቻ ነው 3000 ብር ነው ሁለቱ የተሰራላት። ይሄ 5 ታችኛው 5 ማለት ነው። ከዛ እንግዲህ ደግሞ ይሄ ወደ ግራና የሚሄደው ቃቸው ይሄንን ይመስላል። ሌላ ቃ ይላቸው ምክንያቱም ካሁን በፊት ስላዘዙ ይሄ ብቻ ነው ለዛሬ ማለት ነው። እና ማሳያችሁ ግን አዲስ ነገር ማለት ነው። ይሄ አይታይ መስል ከይ እንጂ ወዲን በይታይኝ አይታይ በጣም ነው የሚያምረው። ይሄ የምግብ ስፍራ ለእህታችን ዚነት ነው ሱፍራዋ ነው። ሌላ ቃውን አላወጣሁም ሱፍራዋንና ቲፕሲውን ብቻ ነው ያሁን ሌላ ቦታ ያስቀመኩትን አጠቃላይ ከቤት ያለውን አድርጌ ለመስጂድ ፈልጌ። እና በጣም የሚያምረው ይሄ ሱፍራ አዲስ ነገር ነው። ያኔ እስከዛሬ እኔ አይቼው አላቅም ግን ማሻአላ ያው ከኛ ሀገር ማለት ነው። እስኪ አንጭ አንም ይደውል
እና ይሄ በጣም ቆንጆ ነው። ዋጋው ግን 1 ሜትር ልንገራችሁ 400 ብር ነው። ያው ዚነት የተወሰነ የትርፍ ብር ነበራት። ያኛውን ከምገዛለ በ280 ያንን ከምገዛ በቃ የተወሰነ ጨምሬ ብገዛለ ካልፈለገችው ለራሴ አደርገዋለሁ ብዬ ነው የገዛ። በጣም ነው ያማረኝ። እኔ ግን በባህሪዬ ማለት ነው የሆነ ነገር በጣም ካማረኝ አዘውኝ የሚያምረውን እመርጣለሁ። እምቢ ካሉ ትመልስልኛለች ምናምን እላቸዋለሁ። ይሄም አሁን ይመልሰዋል፣ ግን እኔ ከምመልሰው ለራሴ ራሱ አደርገዋል። በጣም ነው የሚያምረው። በዛ ላይ ልስልስ ያለ ነገር ነው፣ የሚነጭ ነገር ምናምን የለውም። ይሄ ራሱ አያችሁት 280 ከምንገዛው ሱፍራ ጋር በጣም ልዩነት አለው። በጣም እና በጣም ነው የሚያምረው። ያን 280 ያልኳችሁ 250 ነበር እስከ ዛሬ፣ ያው ጨምሮ ነው። በነገራችን ላይ ሱብሃንአላህ ላዚም እቃ በጣም እየጨመረ ትናንት ያወራ ነው ለዛሬ አልገኝ እያለ በጣም አስቸጋሪ ሆኗል። ግን አልሐምዱሊላህ ለኩል ያህል ዋናው ነገር መተማመን ነው ማለት ነው። ለእምነቱ ነው እንጂ ለኑሮ ተለምዷ ላይ ይዟችሁ አትፍሩ። ይህን ነገሮች ጨመሩ ምናምን ስትባሉ ብዙ ጊዜ ላለመምጣት የምፈልግ ወቶች ያላቸው እርዚቅ ባለ እጅ ነው። ከተጻፈልን ውጭ አናልፍም ማለት ነው። እና ሀባይቢ ይህንን ይመስለው ሱፍራው ወላሂ በጣም ነው የሚያምረው። በ400 ብር ይህን ብንገዛ አይጎዳንም ብዬ ነው የማስበው። ጨምሩና አልተጨምርና ብሎ በንድ በቢላዋ ቆርጣችሁ ነው መብላት፣ እንዲ አይፈረፈር። ከዛ እንትኗን ደግሞ ላሳያችሁ። ይችም በእኔ እጅ ገና ዛሬ እየገዛኋት ነው። በጣም ቆንጆ ናት። በጣም ነው የሚካበዱ። 800 ብር ነው ሲሪ፣ 3 ሲሪ አለት። ያው ሌላ ብዙ ብረት ድስት ምናምን እቃላት እህታችን ዚነት እንግዲህ ወደ ሀገሯ ልመጣ ነው መሰለኝ። ይሄን የጎደለ የጎደለኝን ሙይሊ ብላኝ ነው እንጂ ሌላውን እቃ ሟልታለች ማለት ነው። እና እያችሁት በጣም ነው የሚያምረው። ይሄን 800 ብር ጠንካራ ነው። ያኔ እንትን ነገር ቁርጥ የሚል ነገር አሁን 500 700 የሚሸጡ አሉ። እነዚ አሁን ትንሽ የአገልግሎታቸው ሁኔታ እንትን ነው። ይሄ ግን ማሻአላህ እያችሁት ያው በየጊዜው እየተቀያየረ ይመጣል። ናይቺ በጣም ቆንጆ ናት እላችኋለሁ። ሀባይቢ ይህንን ይመስላል እንግዲህ። አበረታቱኝ፣ ያው ለእናንተ መረጃ ይሆናችኋል ብዬ ነው። ሱፍራውንም እናንተ እየለመዳችሁት ይሄኛውን ስለሆነ አንዳንድ ጊዜ ሌላውንም ማሳየቱ ኸይር ነው ብዬ ነው ማለት ነው። እና በጣም ነው የሚያምረው የምግብ ሱፍራ፣ ያው ጌጥ ሆኗል ልላችሁ ነው። ይህንን ይመስላል እንግዲህ ሀባይቢ። በቀጣይ ደግሞ ሌሎች በየወረፋችሁ ነው። በነገራችን ላይ አሁን ቪዲዮ ቀየን አሳይኝ አሳይ ስትሉኝ እኔ ከቤቱ መጥበብ አንጻር የምገዛቸውን እቃ ከዛው ከገዛሁበት ብር ከፍዬ እንዳይጨምርብኝ እዛው አስቀምጣለሁ። ስለዚህ ሊሄር ሲል ነው እንደገና ሸካክፌ ቪዲዮ ከቤት የሰርቼ የምሰደው። ካልሰድርኩ ግን ከቤት ቁጭ ለማድረግ ከሆነ ስለሚንኳተትብኝ ቦታ ስለሚይዝብኝ ነው። እና ኢንሻላህ በወረፋችሁ ነው ቪዲዮ የማደርገው። የሌላው መሀል ላይ እያስገባው ከሆነ አስቸጋሪ ነው እና ሌላው እየጠበቀ ማለት ነው። እና እንደዛ ነው ስራው። አብሽሩልኝ፣ አበረታቱኝ እላችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱሁ።